እንደምመጣ እንጠብቀው ለምን የኔ ስልክ እኮ ነው ይሁና ታዲያ እጮሃለሁ እጮሃለሁ ቾይስ እንዴ ተከታ ለካታ እንዴ እጮሃለሁ ሰላም ሳምራይት ነኝ አዲስ ፕራንክ ይዤላችሁ መጥቻለሁ ለቻናሉ አዲስ ካሆናችሁ ሰብስክራይብ ማድረግ እንዳትረሱ ታዲያ እስከምትመጣ ጠብቀኝ ትረርታለች እኮ ታሰጥ የለብኝም አልሰጥም እስከምትመጣ ጠብቀኝ አልሰጥም እስከምትመጣ ጠብቀኝ አማ ትክክለኛው ነው እኮ እስከምትመጣ ጠብቀኝ ቄራ ደርሰልሽ እስከምትመጣ ጠብቀኝ ነው ሰጣሃለሁ እንዴ ቄራ ነው ጎፋ ቄራ እኮ ከዛ እስከምትመጣ ጠብቀኝ ከዛ ሰጣሃለሁ አረ እስከምሪኒ ስራ የለህም እንዴ እኮ ቆይ እስከምትመጣ ጠብቀኝ ታዲያ እኔ ማህል መንገር ላይ እዚህ እንዴት ልሆን ነው በዚህ ስልክ ነው አይደወልኩላችሁ አንዴ አትሰጥም የሆነ ቦታ በትሬክ ታብቂያለሁ እኔም ጠብቃት ነው እንዴ አማ ሰክራለሁ ያማ እንዳትሳደብ እንጂ ስርዓት ያዝ እንጂ በቃ ታደምሽ ትግሬ አልሰጥም እንዳታደርቀኝ ጮሃለሁ የራሴ ስልክ ነው ብዬ አታደርቀኝ አልሰጥም እኔ ማለት ይልከባል ትኬት ቻናል ይገባናል
ሄሎ ድምጽ ይሰማል እንዴ? ድምጽ ይሰማል። ሄሎ አይሰማም ድምጽ። ሄሎ በል። አሽ ሄሎ ያደረስክ? ምናል ሄሎ ያደረስክ? እሺ አርባ ደቂቃ። እሺ እሺ አርባ ደቂቃ። እሺ ቻው። እሺ እሺ አርባ ደቂቃ። እስከ መጣን ጠብቆ አለሽ። እስከ መጣን ጠብቆ አጭግሪ ነው ካፌ ላይ ካፌ ተቀምጣለሽ ነው? አይ እሱ እስከ መጣን ጠብቆ። ለምን የኔ ስልክ እኮ ነው። ይሁና ታዲያ ካፌ ተቀምጣለሽ እንዴ? ቆይ የምን ካፌ? እዚህ ጋር ነው ጠብቆ። የኔ ስልክ እኮ ነው። አሰው እና ይሁና። ለምን ካፌ ተቀመጥ? ይወጭ አልቀመጥ። ምንም አይነት ካፌ እንዴ? ሳይለም እንዴ? ጠብቀው በቃ። ለምን እንደሆነ የምጠብቀው? እህ እና ቆያ ታዲያ እስከ ይመጣ ጠብቀዋለሁ። ለምን ካፌ? እኔ አልቀመጥ። ምንም አይነት ካፌ እዚህ ጋር ነው እንዴ? ሁላ ታዲያ እጮሃለሁ፣ እጮሃለሁ። ቾይስ እንዴ? ተቀጣ ለቀጣ እንዴ? እጮሃለሁ። እንዴ እጮሃለሁ፣ ልቀቀው። የኔ ስልክ እኮ ነው። ይሁና ታዲያ የኔ ነው ስልኩ። አልመልስም አልመልስም። ለምን እዚህ ጋር ቁጭ በያ ካፌ? እኔ ካፌ አልቀምጥም፣ አይመቸኝም ካፌ። አይ እዚህ ጋር ነው የምጠብቀው። ችግር የለውም። እኔ እንትን እላለሁ። እራስ ምንድን ነው የበላኸው? ይሻላል አንቺ። ያው አልፈልግም። ይሁና ታዲያ። እንዴ የሰው ቦርሳ ይበረበራል? እና የሰው ቦርሳ ይበረበራል? እኮ ቆይ እስኪ እኮ ተረጋጋ። እሺ እንዴ እኮ ተረጋጋ። እናት እባክሽ መልሽለት። እንዴ ቆይ እሰጥሃለሁ እራሴ። እሺ እኮ ተደረስ ነው እንስማማ። እንዴ ሀልክ አባሪ ፍራንክ እየሰራ ቀልድ ነው። ትናንት ምን ይበላል?
በቃሽ በሏት ቆሙና ሲበቃሽ በሏት ተስዙ በቃ ተባናል ሳም Veragu Trevisor Fulvar Sıhı doğru mu lan? Sıhı Ansa. Hello. Hello. Atıyor ben sana bir tane. Hello. What are you thinking? Azul. He? Arana arana. Arbarik kalsa da dikil. Sırf kuyaj mı? Eşi? Ben sizi kıda bulmuş. Eşi arbarik kalsa. Arbarik kalsa. Good.